ክፍያዎችን በሁለት መልኩ መክፈል እንችላለን አንደኛው በፔመንት ነው ሌላው ደግሞ በራይት ቸክ ነው ሁለቱም አንድ አይነት አገልግሎት አላቸው ግን የሚለያዩበትን መንገድ አለ ለምሳሌ ፔመንት ውስጥ ምን ምን መስራት እንችላለን የነበሩ ክሬዲቶችን ሴትን ለማድረግ ለምሳሌ ቢኤልቲዲ ላይ የነበረብንን እዳ ሴትን ለማድረግ ኤቲ ላይ የነበረብን ሶስት መቶ ከነበረ እሱን ሴትን ለማድረግ ለመስራት ከፈለኩ የምጠቀመው ፔመንትን ነው ወይም ዳይሬክትሊ ዳይሬክትሊ መጥቼ እቃዎችን መግዛት ብፈልግ ስቶክ አይተሞችን መግዛት ብፈልግ የምጠቀመው በምንድን ነው በፔመንት ነው እንደገና ሁለት አካውንቶች ብቻ አፌክት ቢሆኑ ለምሳሌ አፕላይቱ ኤክስፔንስ ለኤሌክትሪክ ለኤሌክትሪክሲቲ ለዋተር ለሃውስ ሬንት ስከፍል በምን ልጠቀም ይችላለሁ በዚህ ልጠቀም ይችላለሁ ለምሳሌ ለኤሌክትሪክ ሲቲ መክፈል ብፈልግ እዚህ ላይ መጣና አካውንት ኤክስፔንስ አካውንቴን እመርጣለሁ ምክንያቱም አንዱ አካውንቴ ካሽ እንደሆነ ክሌር ነው እዚህ ዳዘር አካውንት ለማወቅ እዚህ ላይ ይመጣለሁ ለምሳሌ ኤክስፔንስ ነው ኤሌክትሪክ ሲቲ ኤክስፔንስ ምን ያህል ብርን የከፈልኩት አምስት መቶ ብር ከፍዬ ከሆነ አምስት መቶ ብር ላለሁ ቸክ ነንበሬን እዚህ ሞላለሁ ዴቱን እዚህ ሞላለሁ ከዛ ሴቭ ብዬ ማለት ነው ራይት ቼክ የሚያገለግለው ራይት ቼክ የሚያገለግለው ልክ እዳ ከነበረ ከቬንደር ለማወራረድ አያገለግልም ስቶክ አይተሞችን ለመግዛት አያገለግልም የሚያገለግለው ሁለት አካውንቶች ብቻ ካሽና ሌላ አካውንት አፌክት የሚሆንበት ለምሳሌ ፐርቸዝ ኦፍ ሳፕላይስ ሳፕላይስ በምንገዛበት ጊዜ ሁለት ነገሮች ነው አፌክት የሆኑት አንዱ ካሽ ነው ዘሀዘር ሳፕላይ ነው ስለዚህ እዚህ ላይ መተን ሳፕላይስን መርጠን ኦፊስ ሳፕላይስ ና አማውንቱ ምን ያህል ነው አምስት ሺ ብር ገዝተን ከሆነ አምስት ሺ ብር ቸካችን ዜሮ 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 አይሚን ኤፍ ዜሮ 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 ዋን ቱ ስሪ ፎር ፋይቭ ሰቨን ዴት ጃንዋሪ ቴን ከሆነ ጃንዋሪ ቴን እዚህ ላይ አፌክት የሆነ ይሄን ኦፊስ ሳፕላይስ ከማን የገዛ ነው ከቬንደራችን ከሆነ ቬንደራችን እንመርጣለን ካልሆነ ከአቶ አለሙ ከሆነ አቶ አለሙ በዚህ መልኩ ሰርተን ሴቭ ማለት እንችላለን ይሲ ይሄ ብቻ ነው ሊሰራልን የሚችለው ላይክ ዋተር ኤክስፔንስ ኤሌክትሪክሲቲ ኤክስፔንስ ሁለት አካውንቶች ብቻ ፌክት መሆን የሚችሉ ከሆነ በምን ልንሰራው እንችላለን በራይት ቸክ ልንሰራው እንችላለን ማለት ነው ስለዚህ ፔመንት የሚያገለግለው ለማንኛውም ክፍያ ሊያገለግለን ይችላል የኛ አገባባችን ነው እንጂ ለማንኛውም ክፍያ ሊያገለግለን ይችላል ለማንኛውም ክፍያ ሊያገለግለን ይችላል ስለዚህ ፔመንት ጀኔራል ነው ማለት ነው ራይት ቸክ ግን የተወሰኑ ስራዎች ሁለት አካውንት ብቻ አፌክት መሆን የሚችሉ ከሆነ ላይክ ካሽን ኤንድ ኤክስፔንስስ ካሽ ኤንድ ሳምቲንግ ፔብል እነዚህ እነዚህ ነገሮች ሁለት ነገሮች አፌክት የሚሆኑ ከሆነ ራይት ቸክ እንጠቀማለን ግን ላይክ ኢንቨንተሪ ስንገዛ ከቬንደሮቻችን ሴትል ስናደርግ ፔመንትን መጠቀሙ ሞር ሞር አድቫይዘብል ነው ሞር አድቫይዘብል ነው